ለባለቤቴ ጥሩ የሙዚቃ ወይም ደግሞ ግጥም ያለው የፍቅር ዘፈን ጋብዛት እስቲ። ዳይመሮ አሁን የሚመጣው የዘንባባ ማርነሽ ልበል? ማቀንቀንም ይቻላል። ድምጼ ለእንትንም ይሆናል። ኦኬ። ስለዚህ ይችላል ማለት ነው ሮማንቲክ መሆን? አዎ፣ በደንብ። ሁለት ልጆች አሉ። ምን አይነት አባት ነህ? ከስሩ በኋላ ስሩ እንግዲህ ሙሉ ነው አሁን። ከዛን ጊዜ ጀምሮ ለልጆቼ ማድረግ የሚገባኝን ያክል አላደረኩም። የዜማ ፓርቲ አንደኛው አላማው በብሔሮች መካከል እርቅን ማምጣት ነው ብላችሁ ነበር እና አሁን እየሄዳችሁበት ያለውን እና የደረሳችሁበትን በተለይ ደግሞ እርቅን ለማምጣት እየወሰዳችሁ ያለውን እርምጃ ምን ላይ ደረሳችሁ? ስኬታችሁን እንዴት ነው የምትመዝኑት? በሁለት መንገድ እየሄደ ይመስለኛል። አንደኛ በግል ኢኒሼቲቭ፣ ሁለተኛ ደግሞ መንግስት ባቋቋማቸው። ለምሳሌ ሰላም ሚኒስተር አለ፣ የሀገራዊ እርቅ ወይም የእርቀ ሰላም ኮሚሽን የሚባል አለ። የእናንተ ሰዎች አሉበት ወደዛ ውስጥ አሉ? አዎ አሉ። ብዙ እኔ በዚ እዛኛው ላይ ነው ያለሁት፣ የአስተዳደር ወሰንና የማንነት የሚባለው ጋር ነው ያለሁት እኔ እና ፕሮፌሰር ብርሃኑ፣ ሌሎችም እዛኛው ውስጥ አሉ። ግን የኔን የግል እምነት ብነግርሽ የሚፈለገውን ያክል ሄዷል ብዬ አላምንም። ምክንያቱም ዛሬ ነው እንደዚህ አይነት ስራ የሚያስፈልገው። እንደውም ቅድም አሁን ሌላ ነገር ትኩረት ተሰጥተዋል ምናምን ስልሽ እነዚህ ኮሚሽኖች ወደፊት ገፋ አድርገው ነው አንተም ስርዓት አድርግ አንተም ስርዓት አድርግ ብለው ማስቆም ያለባቸው፣ ስርዓት ማስያዝ ያለባቸው። ምርጫው አቻኩላችሁ ይሆን? ምርጫ የነበረ ጊዜ አሁ መቼስ የዘመናት ኮሙሌቲቭ ስለሆነ ችግሩ ፒክ ለማድረግ እንኳ ትቸገሪያለሽ። እውነት ለመናገር እዚህ ሀገር ባይዘወይ ቅድም ቁጭ ብዬ ኮሮናን ለማመስገን አይደለም፣ እንደ ቁጭ ብዬ ምንድን ነው ያደረግ ነው ምንድን ነው ያስገኘ ነው ብዬ ለማሰብ ራሱ ጊዜ ያገኘሁት አሁን ነው። በተለይ እንደዚህ አይነት አስፈጻሚ ውስጥ ስትሆኝ፣ ስራ አስፈጻሚ ውስጥ ስትሆኝ፣ በሌላ እንትን ወይም ሚኒስትሮች ጋር ምናምን ስትሆኝ የስልክ ጥሪ እንኳን ጊዜ አይሰጥሽም። አይደለም ሌላው ስራ ግን ጊዜ ያላቸው የሚያስቡ ሰዎች ጊዜው አሁን ነው። ለእርቅ ደግሞ የሞራል የበላይነት ያስፈልጋል፣ ትልቅነት ያስፈልጋል። አሁን በህወሓትና በብልጽግና መካከል የምታዩ ኢቭን በእኛ ውስጥ ራሱ የምታዩ አንዳንድ ጊዜ ሰው የለም እንደዚህ ሀገር እስከምትይ ድረስ ግራ የሚያጋባ ነው እና እኛ አሁን መስራት የምንችል አይመስለኝም እንደ ፓርቲ። እሱም የቸገረን ይመስለኛል። ምንም እንኳን በጎ ፈቃድ ቢኖረን ልክ ስትሄጂ ለፓርቲ እንትን ይመስልብሻል፣ ወይም እንደዛ ሊመስላቸው ይችላል ብለሽ ትሳቀቂያለሽ በሙሉ ልብ። አሁን አንድ ሽማግሌ መጥተው ሲያናግሩና አንድ የፓርቲ ሰው ሄዶ ሲያናግር እኩል አይደለም። ፓርቲ ስትሆኝ አንድ ጊዜ ወገን የእናንተም አጀንዳ ስላለ አዎ ወገን የለየሽ ይመስላል። ወይ ወደ ራስሽ የምታደይ ይመስላል፣ ወይ ወደ አንዱ አካል የምታደይ ይመስላል። እና እኛ እንደውም በአብዛኛው አሁን የኔን አሁን ብነግርሽ በአብዛኛው ሰዎችን በመለመን ነው ጊዜን ማሳለፉ። እባካችሁ እንደዚህ አድርጉ፣ እድሉም ጊዜውም ምኑም ያላችሁ እናንተ ናችሁ እና ይህን አድርጉ በማለት ግን ፍላጎት አለ። በማንኛውም በሰላም ኮሚሽኑም በሰላም ሚኒስቴርም በማንኛውም ቅድም ለዴስቲኒ በጣም ኮሚቴድ ሆነን ሰራን እንዳልኩሽ፣ በማንኛውም አካል ብንጠየቅ ለእንደዚህ አይነት አጀንዳ ቅድሚያ እንሰጣለን እኛ። ምክንያቱም ሌላው ነገር እኮ በጣም ቀላል ነው። ከዚያ በኋላ ከተግባባሽ ሁሉ ነገሩ ቀላል ነው። አጠቃላይ ምንድን ነው የምትፈልገው? ሰው ለሀገር ብትይው ያለውን የሰው ሀብት አየሩን አፈሩን አንድ ላይ አቀናጅቼ አገሬን ማበልጸግ ነው የሚልሽ። ሌላ ምንም የተለየ ነገር የለውም እና ለዚህ ግን መጀመሪያ መታረቅ ያስፈልጋል የሚል እምነት አለኝ። የኢህአዴግ መፍረስ ከማንም በላይ ያሳሰበ አንተ ነው። መፍረሱም ቢፈርስም እኛ ላይ እንዳይፈርስ የምትለው ነገር አለ፣ ምን ማለት ነው? እኔ የመንግስት ሰዎች እንዲወርዱ እንጂ እንዲወድቁ አልፈልግም ስል ነበር ድሮ።
ኢህአዴግም ለያችን ላይ እንዳይፈርስ ነበር። አሁን ይኸውልሽ መውደቅና መውረድ በጣም የተለያዩ ነገሮች ናቸው። በጣም መውደቅ ላይሽ ላይም ሊወድቅ ይችላል። አሁን ንጉሱ ወደቁብን። ወደቁና እንደል ያለው ነገር ይዘውት ወደቁ። መንገም ወደቀ ነው የሚባለው። ተገረሰሰ ይላል እንደውም ኢህአዴግ። ተገረሰ መገርሰስ የመውደቅ በጣም ትልቁ ነው። አሁንም ከወደቀ በጣም ከባድ ነው የሚሆነው። መውረድ ግን ደረጃ ማበጀት ይጠይቃል። የመውረጃ ደረጃ ታበጃለሽ፣ ከዛ በዚያ ደረጃ ሌላ ይወጣበታል። ያ ይወጣውም ተመልሶ ይወርዳል። እና እንደ ድል ሆኖ ኢህአዴግ ተለወጠ መሰለኝ ወደ ብልጽግና። ብልጽግና ደግሞ ስርዓት ይዞ ቢወርድ በመርጫ እና ሌላው አካል ደግሞ በዛ በመርጫ በዛ በደረጃ ቢወጣ ኢትዮጵያ ውስጥ እንደዚህ እኔ ማየቴ ናፈቀኝ ነገር የለም። ሰው የፈለገውን መርጦ በወረዳም ይሁን በዞንም ይሁን በክልል ወይም በአገር አቀፍ በፈለገው። በነገራችን ላይ የጥያቄ ማዕት ሲደረደር ትሰሚያለሽ አይደል? የኢትዮጵያ ህዝብ ጥያቄ አንድ ነው፣ በመረጥኩት ልተዳደር ብቻ ነው። ከዚያ ሌሎች ጥያቄ ለምሳሌ የውሃ ጥያቄ ወይም የመብራት ወይም ሌላው ጥያቄ በአጠቃላይ የመልካም አስተዳደር ለዚያ ለተመረጠው የሚቀርብ ነው። አሁን ሳይመረጡ እሱን ልንሞላ ነው ይላሉ። የሚተባበራቸው የለም። ካልመረጥሽው በዚ ወይ እንትናን እኮ ማነው የአሜሪካው ሰውዬ ጠነኛ ሰውዬ አይደለም፣ ግን ስለመረጡት ምንም አማራጭ የላቸው። ቢያንስ አራት ዓመት መጠበቅ አለባቸው አይደለም? ይህን ያህል ኮሚትር ትሆኛል ስለመረጥሽው። የትኛውም ወረዳ ላይም የመረጡት ሰው ቢሆን ያልመረጥሽው ሰው እንዴት ይከብዳል መሰለሽ? በዚህ ዘመን ጥሩም ሰው ቢሆን በጣም ይኮሰኩሳል። በቃ ይህኔ አይደለም ነው የምትይው። የመረጥሽው ከሆነ ደግሞ የፈለገ ጥቁር ይሁን የፈለገ ነጭ ይሁን የፈለገ ረጅም አጭር የፈለገው አይነት ሰው ይሁን ከእሱ ጋር ለመተባበር እንትኑም ያስገድድሻል። እንዲ እኛ አይደለም ግባ ብለን ያስገባ ነው እኛ አይደለንም የመረጥ ነው። ስለዚህ ይህችን አራት ዓመት አምስት ዓመት የስራና ምርጫ ላይ እንገናኝ ነው የምትይው። ይሄ ነው መሰልጠን ማለት። እና ኢህአዴግ በጣም ካሰጋቸው ሰዎች ምክንያቱም ዝም ብሎ አንዳንዶቹ ወደ ሙስና ገብተዋል፣ አንዳንዶቹ አርጅተዋል፣ ሀሳባቸው ሁሉ አርጅተዋል። እዛው አንድ ቀልድ ሰምተሻል? 40ኛ ዓመታቸውን ሲያከብሩ 1983 ምናምን የሚለው እና 1900 የሚለውን ለምደው 1900 2003 ይሄን ያህል እዛው ላይ ቆመው ነው 2003 ይሄን ያህል ያረጀ ሀሳብ ነው የነበራቸው። እና ላያችን ላይ እንዳይወድቅ በጣም ስጋቱ ከነበራቸው ሰዎች አንዱ ነበር። ዋናው ምክንያት ደግሞ እንዳልኩሽ ሙሉውን ስለገባሁበት 53 እንዴት ከሸፈ ያ ሙከራ 67 83 97 እንዴት ከሸፉ እነዚህ ብዬ በጣም ማዝንባቸው ናቸው። እነሱ ትንሽ እንኳን ለውጥ ሳያመጡ ሰውን ያክል ነገር ተገብሮባቸው ዝም ብሎ የቀሩ ናቸው። ስለዚህ እንዳይወድቅብን ላያችን ላይ ስልሽ ይሄ ደግሞ ልክ እንደነዚያ ከነዚያ አንዳንዱ እንዳይሆን ፎርቹኔትሊ አሁን የተሻለ ነው። ያኛው ጠፍቷል። ይሄ በዘር እኛ በምንለው በዘውግ በብሔረሰብ ተዋድኖ ፓርቲ የሆኑት ነበት ነገር ቀርቷል። አንድ ወጥ ፓርቲ ሆኗል። ይህ ትልቅ እርምጃ ነው በእኛ እምነት። በዚያን ጊዜ በጣም አንዱ የሚያሳስበን ነገር የነበረው እያንዳንዱ ፓርቲ ነው፣ ሚዲያ አለው፣ ልዩ ኃይል አለው፣ ገንዘብ አለው፣ ምን ቀረው? ስለዚህ መግለጫ ሁሉ እያወጡ ብአዴን እናንትን ትዝ ይልሻል አይደለም? የሶማሌ ፓርቲና ህወሓት ያ ሁሉ ቀርቶ አሁን አንድ ወጥ ሆኗል። ይሄ ለሀገራችን በጣም ትልቅ እርምጃ ነው። መጨረሻም ባይሆን ጥሩ መጀመሪያ ነው የሚል እምነት አለኝ። ለኢትዮጵያ ራእይህ ምንድን ነው? እንደው ጠበብ አድርጌ ለወጣቶች፣ አንተ ወጣት ሆነ ወደ ትግል ገብተሃል። የትግል መንገዶች ብዙ ናቸው። ሰው በምርጫው ሲሄድ እናያለን አንዳንድ ጊዜ። ግን ትግል የምንታገልለትን መጥቀሙን ማረጋገጥ አለብን አይደል? አሁን ለወጣቶች ሲታገሉ
ለለውጥ ሲታገሉ ለሚፈልጉት ነገር ሲታገሉ ግባቸውን እንዲመቱ ምን ተመክራለህ አንተ? የመጀመሪያው ነገር በጣም ከሰው መልካምነት እንዲጀምሩ ፈልጋለሁ። በፍጹም መጥፎ ሰው አለ ብሎ አለ የለም ሌላ ነገር ሆኖ እነሱ ግን አለ ብሎ መጀመር የለባቸውም። ጋሽ መስፍን ምን ይላሉ? ለሰው 100 ሰጥቼ ጀምራለሁ ይላሉ። ከዛ በኋላ ሲጋራ ሲያጨስ 25 ቀንሳለሁ አሉ። ጫት ሲበላ 5 ሲዋሽ 50 ምናምን ከዛ 0 አስገባዋለሁ አሉ። በራሱ ነው እንጂ መጀመሪያ ሰውየውን ከ0 አታስነስተው። በፍጹም አው እንዲ ሊሆን ይችላል እንደዛ ሊሆን ይችላል። ምን አስጨነቀሽ? በዚህ እንደ እንዳልኩሽ የኛ አካባቢ በጣም የጀግና ሀገር ነው ማለት ወፍ ከሰማይ የሚወርድ ምናምን የሚባል ተኳሽ ምናምን ያለበት ሀገር ነው። በዛ ልክ ደግሞ አዛኞች ናቸው። ተኳሽ ማለት ባገኘበት ሁሉ የሚተኩስ ማለት አይደለም። እንደውም እንዳልኩሽ ጀግና ሰው ልበስስ ነው፣ ለሰው ያዝናል፣ ሰውን እንዳለ ነው የሚቀበለው። እንዳለ ይቀበልና ግን ቀድም ጥፋት ካለበት ምናልባት በጋሽ መስፍን ደረጃ እየቀነሰ ላይሄድ ይችላል፣ ቶሎ እርምጃ ሊወስድ ይችላል። ስለዚህ የመጀመሪያው ነገር ከሰው ልጅ መልካምነት፣ ሰውን በሙሉ በእኩልነት ከማየት የእናቴን አንድ እንትን ልንገርሽ። ከሰው ጋር ተጣላሁ ካልኳት የመጀመሪያው ጥያቄዋ በምንድን ነው የተጣላሁ ነው የመጀመሪያው ጥያቄዋ። ማለት የተጣላሁበት ምክንያት ነው እንጂ ማን ነው፣ የማን ልጅ ነው፣ ከወላይታ ነው ወይ የመጣው፣ ከአርባ ምንጭ ነው ወይ፣ ከትግራይ ነው ወይ፣ ከጎንደር ነው ወይ፣ አይደለም። የተጣላሁ በምንድን ነው? የተጣላሁበት ምክንያት ታውቆ ያጠፋሁት እኔ ከሆነ እኔን ለመቅጣት ዝግጁ ነች። ሌላው ሰው ከሆነም ልክ እንደዛ። ስለዚህ እንደዚህ አይነት ያደገ ማህበረሰብ ውስጥ አድገን የእንትና ወገን ከሆነ እንዲህ አይነት ሊሆን ይችላል፣ ገና ሳናየው ሰውየው ነው። ስለዚህ የትኛውም ስራ በዚህ ኢትዮጵያ በጣም ትልቅ እድል ያላት ሰፊ ሰው፣ ጥሩ አየር፣ ጥሩ አፈር ያላት በጣም ብዙ ሊሰራበት የምትችል ሀገር ናት። ሀሳቡም ስራውም የሚመጣው ቅን አእምሮ ካለ ነው። የተጠራጣሪ አእምሮ፣ ፈሪ አእምሮ፣ ኤሌክትሮኒክስ ኮምፒውተር ምናምን ቫይረስ የሚባለው ነገር በጣም ትንሽ ነው፣ ግን እንዳለ ሊያስቆመው ይችላል ስራውን። ፍርሃት፣ ተጠራጣሪነት ምናምን ልክ እንደዛው ነው፣ ዘረኝነትን ጨምሮ ማለት ነው። ስለዚህ የመጀመሪያው ነገር ለሰው ልጅ ቻይና ይሁን ጥቁር ይሁን ነጭ ይሁን አሜሪካ የፈለገው አይነት ይሁን ለሰው ልጅ ለመቆም ለሰው ልጅ የሚጠቅም ነገር ለመስራት መውጣት የመጀመሪያው ነገር። ከዛ በኋላ ሁሉ ነገር ሰፊ ይሆናል። ከሰው ጋር መግባባት ይቻላል። ጠባብ አይደለችም ዓለም፣ በጣም ትልቅ ናት። ጭንቅላታችን በጣም ብዙ ነገር ነው ማመንጨት የሚችለው። ትንሽ አድርጎ አይደለም እግዚአብሔር የፈጠረን፣ በጣም ትልቅ አድርጎ ነው የፈጠረን። ስለዚህ ሲመጡ በንግድም ይሆን በፖለቲካም ይሆን በማንኛውም ነገር ለነሱ ብቻ አይደለም ለሌላውም ለመጥቀም አስበው ከመጡ ትልቅ ነገር መስራት ይችላሉ። በእኔ ምኞት ቢሆን በፍጹም እኛ ያለፍንበትን እንዲያልፉ አልፈልግም። የማይጠቅም በጣም ብዙ እንትን ሄደናል። በጣም ብዙ የጎዱን ሰዎችም የተጎዱበት ምን አሁን ምን ተጠቀሙ ብትይኝ፣ የእውነቴን ነው የምልሽ፣ እኔ ብዙዎቹ ያሳዝኑኛል። አንድ ጊዜ መቀሌ ሄጄ የዳኛ የነበሩ ሰው አገኘው። አስታወስከኝ አሉኝ። እኔ አላስታወስኩትም ምናምን አልኳቸው። አይ እንትን የዋስትና ምናምን ይፈቀድልኝ ብለ ከልክዬህ ምናምን አሉ። እኔ ደነገጥኩ፣ ለሳቸው ማለት ነው። እኔ ቶታሊ ረስቸዋለሁ። ስለዚህ ያ ሌላኛው ሰው ይጎዳል በጣም። አንድ ጊዜ ደግሞ ለቤተ መንግስት ነው የት ነው ለራት ተጠርተን እንዲሁ በቃ በገባሁበት በወጣሁበት የሚያሳድዱኝ የነበረ ደህንነት እዚያ አገኘሁት። አንተም ተደምረ ባልሆነ አልኩት። ምልሽ እኔ ዝም ብዬ እንደመጣልኝ ባይዘ በጣም እጫወታለሁ። አዎ ሰምቻለሁ። በጣም ቀልደኛ ነህ። በጣም እጫወታለሁ፣ ግን ለሰው ጆሮ በጣም እጠነቀቃለሁ። አሁን ፌስቡክ ላይ ምናምን የሚሳደቡ ሰዎች አሉ።
ስድብ ማልችል መስላቸው ነው በጣም ይችላል በሰደብ በይበረ ምልሽ አነባለው መጽሐፍ ከትልቅ ሰው ጋር ወላለው በጣም ብዙ ነገሮች አቃለው በየገምታለው ስለዚህ ለዛ ለሚባለው ነገር ለመለስ ብዙ አልቸገረም ግን ለሚሰማው ሰው ተነጋጋለ ኮሌስትሪ ለበናገር እኔ ሁል ጊዜ የሚዲያ ላይ ምናምን ምን የሚያስጨንቀኛል መሰለሽ ስድቦችን ምናምን ሳይ እንደዚህ አይነት ሰው አፍርተናል ይደነግጣለሁ ምክንያቱም ከሚሰደበው ሰው በላይ እኔ የተሳዳቢው ቁጥር ነው የሚያሳዝነኝ ያን ያክል ተሳዳቢ ሰው በአንድ ሀገር ውስጥ ማፍራት ማለት በጣም ትልቅ በሽታ ውስጥ እንዳለ እንደሚያሳይ ነው ያን ያክል ሰው ታሟል ማለት ነው ያን ያክል ሰው በጣም ችግር ውስጥ ነው ያለው በዚህ ንጉሱን ሲሳደቡ የነበሩ ሰዎች ቀጥለው ተሰደቡ እነሱ ምክንያቱም እሳቸውን ተሳድቦ የሚቆም መስሏቸው ነው ሰው ስድብ እስካስተማርሽው ድረስ አለቀ እቤትሽ ስድብ እኮ የተሳዳቢውን ባህሪ ነው የሚገልጸው ኤክዛክትሊ እቤትሽ ያለው ልጅ እስከሚያድግ ነው ጥብ ከዛ ወደ ስድብ ይገባል እና ይጎዳል ሰው ብዬ ስለማሰብ ይይዛለሁ እንጂ በጣም ነገራል ያን ሰው እንደዛ አልኩት ደነገጠሱ በጣም እንደዚህ የጎዱ ሰዎችም ይጎዳሉ ስለዚህ ወጣቶች የመጀመሪያው ለሰው ልጅ ማሰብን የመጀመሪያ ማድረግ አለባቸው ልክ እነሱ በዚያ በሚያስቡት መጠን ከዛ ያገኛሉ አይደለም ከውስጣቸው ኃይል ያገኛሉ ከውስጣቸው ኤነርጂ ያገኛሉ ሰውን ማክበር በጣም ትልቅ ነው የሚያደርገው በራሱ ከነሱ ውስጥ የሚወጣው የሰው ማክበር መንፈስ በራሱ ራሳቸውን ትልቅ ያደርጋቸዋል ልክ ሲሳደብ ደግሞ አንሶ ይጀምራል ሁለተኛ ማርጀት የሚባል ነገርም አለ በመቋሚያ መሄድ አለ አንተ የዛን ጊዜ እንደዚህ የምትለው ልጅ የነበረ ከሆነ ምናምን መባልም አለ ስለዚህ እሱን ሁሉ እያሰብን እንሄድ በጣም ትልቅ አገር ነው ያለን አለም በጣም ሰፊ ናት በጣም በቂ ሪሶርስ ነው ያለን በጣም ያልተሰራበት ሀገር ነው በጣም ብዙ ነገር መስራት እንችላለን ሀገራችንን ማስተካከል እንችላለን ነው ማለት እንፈልግ በጣም አመሰግናለሁ በጣም ተጫዋች መሆንህንም ሰምቻለሁ አስቂኝም እንደሆንክ ሰምቻለሁ የመጀመሪያ ፕሮግራማችንን የመጀመሪያ ክፍል ፕሮግራማችንን አሁን የጨረስነው ጥቂት ደቂቃዎች ደግሞ የጨዋታ ጊዜ አለን ተመልካቾቻችን እንግዲህ የመጀመሪያውን ክፍል ፕሮግራማችንን እንደተከታተላችሁት ነበረ በጨዋታ እንደዚህ በአማራ ሁኔታ አጠናቀናል የሁለተኛውን ክፍል ፕሮግራማችንን አሁን እንጀምራለን በዚህ ፕሮግራማችን እንደምታውቁት የጨዋታ ፕሮግራማችን የጥያቄና መልስ ይሆንና ከዛ በኋላ ደግሞ ጥያቄው መመለስ ለማይፈልግ ሰው ቅጣት እንዳለ ይታወቃል ወደዛ እንሄዳለን ተከታተሉ ተመልካቾቻችን እንግዲህ በሁለተኛው ክፍል ፕሮግራማችን አሁን ተገናኝተናል ከአቶ የሽዋስ ጋራ በጣም ጥሩ ቆይታ ያደረግን ያለ ነው አሁን እንግዲህ እንደ ቅጣት እዚህ ውስጥ ዝንጅብል ነጭ ሽንኩርት ቃሪያ እና ብዙ ሚጥሚጣ እና ይሄ ቀይ ሽንኩርት ለብቻው ቃሪያ ለብቻው አለ ማለት ነው ይሄ እንግዲህ ብዙ ነገር ይዟል ስለዚህ ጥያቄዎቹን እንግዳይም እኔ ማላቃቸው አራት አራት ጥያቄ ያዙ ይመስለኛል የሚወጡት በሌላ ሰው ነው በፕሮዲውሰሮች ነው ስለዚህ ጥያቄውን አለመመለስ ይቻላል አለመመለስን ሲታሰብ ግን እነዚህን ቁጣቶች ማብሮ ያሰቡ ነው ማለት ነው እኔ ልጀምር ልበመጠየቅ እሺ የመጀመሪያው ጥያቄ ኢዜማን ቢቀላቀሉ ብለው የሚያስቧቸውን የብልጽግና ፓርቲ አመራር ሰዎች ስም ይናገሩ ከሌለ ለምን ዶክተር አብይ አህመድ እሺ ቢቀላቀል ደስ ይላል ለምን መቼስ ጥሩ ነገር ስላየህበት ለራስህ ፓርቲ ተመኝተው ነው አዎ በጣም ጥሩ ሰው ነው በጣም ጥሩ ኢትዮጵያዊ ነው ስለዚህ ጋር ነው ያሰበው እንግዲህ ያው የፓርቲ አባል አድርጌ አንተ ያልኩ ነው ማለት በእንም ችግር ነው አሁን ኳስ ገባ ነው በሐሳባችን ለሰው ልጅ መልካም ያስባል ኢዜማ ውስጥ አሉ ምንላቸው
ለዚህ ጋር መሰጠት አለባቸው ማለትላቸው ጥሩ ጥሩ ባሪዎች አይቻለሁ እሱ ጋር ለዚህ እንደም ካለበት ቦታ ይሄኛው ጥሩ ነው በጣም ጥሩ ነው ለሱ ቢያስብ ይሄ መልእክት እንግዲህ ወይ ይደርሳል ብለን እናስባለን እሺ ለመጀመሪያው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የፓርቲው ሊቀመንበር እና የፓርቲው መሪ ስም ተናገሪ የፓርቲው መሪ ስም ፕሮፌሰር ብርሃኑ ነጋ ሊቀመንበር አቶ የሸዋስ አሰፋ ሳይ ከዚህ ሰዓት ድኛለሁ ዛሬ አዎ እሺ ኢዜማ ከሚያራምዳቸው አቋሞች ጋር ተመሳሳይ አቋም ያለው የፖለቲካ ድርጅት ስም ይናገሩ ኢዜማ በራሱ 7 ፓርቲዎችን ነው ይዞ ያለው ከዛ ውጪ ማለት ነው እንግዲህ ቢኖር አታስገቡትም አልገባልጂ አሉ ግን አሉ አሁን ለምሳሌ ዶክተር ኮንቴ ሙሳ የሚመሩት የአፋር ወይም አሁን ሙሳ አደም ይባላሉ ሰብሳቢው የነሱ አይዲዮሎጂ ከኛ ጋር ተመሳሳይ ነው ኦኬ ሌላኛው የና አብርሃ ደስታም የአረና አረና ክልል ነበር አይገርም አዎ ተቀራራቢ ነው የነሱም እነተ ለመናገር እስካሁን ሁለት መሰረታዊ ነገሮች አሉን አንደኛው ማህበራዊ ፍትህ ወይም ሶሻል ጀስቲስ ሚለውን የተቀበለ ነው ሁለተኛው ደግሞ ራሱ ፓርቲው ከስሞ በየወረደው መግባት አለበት የሚል መስፈርት አለን ስለዚህ ሁለተኛው ይመስለኛል ትንሽ ያስቸግራቸው ግን ወደፊት አሁን ለጊዜው እንግዲህ የምርጫው የምናምን ነገር ዘግየት ብሏል በደብ ቀርበን ከምንነጋገራቸው ውስጥ እነዚህ ቀዳሚዎች ይመስለኛል ሁለተኛው ጥያቄ በትናንትናው ዕለት በሀገራችን ከኮሮና ቫይረስ በኮሮና ቫይረስ የተያዙ ሰዎች ቁጥር ምን ያህል ነው? 130 ምናምን ነው መሰለኝ። 130 አይደለም? ምናምን ግን ቆይ። ትናንት ወደ ቤት ሲገባ somebody ሲያወራ ሰምቻለሁ ነው። እንዴ? እንትና ምንድን ነበር ያየሁት ትናንትና? ማን ሳትቀጥረው የሚጠብቃት ማናት ይለዋል ፌስቡክ ላይ። እሺ ዶክተር ላይ በጣም ነው የምንጠብቀው አዎ ስለዚህ ትናንትና እንዴት አለፈሽ አለፈኝ ምክንያቱም በጣም ፍርሃት ውስጥ እየመጣ ስለሆነ ባልሰማው እየመረጥኩ ነው እና ግን የሚገርም ወደ ቤት እየገባው ያለ ሰው ሲያወራ ነው እየሰማው እንጂ መስማት ራሱ ውስጤን እየረበሸው ነው ስለዚህ 100 አይደለም 80 ምናምን ነው ይዘ ዋው አይ ዶንት ኖ አይ ቲንክ ወይ 80 ምናምን ነው ወይ 130 ምናምን ነው ካውለት በቃ ቀጣለሁ ቀጫለሽ ይውልሽ ከነዚህ ከሶስቱ አንዱ ቆይሽ ንገረኝ ቁጥሩ 136 በእውነት 130 ምናምን ምናምን የሚባል ቁጥር የለም ይውልሽ የትኛው ይሄ ኮንሰርሽ ኮሮና ዞርሽበት አይዞር ያሉ ነው እሺ ይሄ ጎረቤቶችሽን ሁሉ አይዝም በዚህ በዚህ መዳ አዎ ይሻለኛል ይሄ ወይኔ ማይ ጉድነስ ሰይት ለጨቆራሽ አይ በቃ ጨከንኩ አዎ አዎ እንስቲ ኦ ማይ ጉድነስ እሺ በትላንትናው ዕለት በሀገራችን ከኮሮና ቫይረስ ያገገሙ ሰዎች ቁጥር ምን ያህል ነው? ያገገሙ በስማም 27 አይደለ? አንድ እጅ ሁለት እጅ አለ? እስተ ሁለት እጅ 26 25 17 ናቸው 17 ጨርሸ ነው ኦልሞስት ግን ብዙ ነው እንዴ ጫፍማ አይደለም ጫፍማ አይደለም
ይደፍን ማንኪያ ቆን ይበላ ይቀጣ ላይ ነው ሰው ማረን በቃ ግዴውዶ ሀለኛ ቀረ ነው አዎ ሶስተኛ ከፕሮፌሰር ብርሃኑ ነጋና ከአቶ አንዱዓለም አራጌ ይበልጥ ለፖለቲካው ቀት የፖለቲካው ቀት አላችሁ የምትያቸው ማንን ነው? እኔ ሁለቱን የመመዘኛ በቂ ውቀት ስለሌለኝ እቀጣለሁ። ሁላቅልሽ ስላየሁት ሁለቱም በፖለቲካው ቀታቸው የሚመሰገኑ እንደሆነ ሀገራቸው በሚሰሩት የሚመሰገኑ እንደሆነ አውቃለሁ። ነገር ግን ሁለቱን ለመገምገም የሚያበቃ የፖለቲካ ዕውቀት ስለሌለኝ በተለይ ለማበላለጥ በተለይ ሽንኩርቱን መሰለኝ ተቀጣ። አዎ መልስ ያለችው ወይ ወይኔ ይብሳል እኮ እንደው እሺ አራተኛ ያሁን ጥያቄ የአረንጓዴ አሻራ 2012 ችግኝ ተከላ መቼ ነበር? የአረንጓዴ አሻራ ወደ 2012 ችግኝ ተከላ መቼ ነበር? መቼ ተጀመረ? ሰው የዘንድሮ ሀ በተክያለሁ እኮ እንዴ በ29 ነው ሰኔ 29 ሰኔ አይደለም ሰኔ ገና እኮ ገባን ማን ነው ግንቦት 29 ሶሪ 29 አንድ ቻንስ ለትንሽ ግንቦት 29 አይደለም ግን አንድ ቻንስ ልስጥ 28 ነው ኦኬ ደስ ብሎ አርብ ቀን ነው ባይ አርብ ቀን ነው አይገርም አርብ ቀን ቀጣ ነው ጠቅላይ ሚኒስትር አብይ አህመድ የ2012 ዓመተ ምህረት የአረንጓዴ አሻራ ችግኝ ተከላየት ከተማ አስጀመሩ። አዲስ አበባ ወነች ነው አንድ ድር ሌላ ከልጆቻቸው ጋር ተከሉት አይደል? የዚህ አመት ራቀ ሄዱ እንዴ? ወጣ ብለዋል። በጣም አዲስ አበባ አይደለም ሌላ ሙከሪ አንድ ሁለት ድል ነው አይደለም የሰጠው? እኔ እንደው ዝም ብዬ ነው ብዙ የሰጠሁት እንጂ አንድ ነበር ግን እንጃ ፎቶዎቹን እያየሁ መትከላቸው ላይ ነው ትኩረት ያደረኩትና የትም ሄዳቸው ላይ ትኩረት አላደረኩም ግን እስቲ መልሱን ካንተ ፎቶ ከልጃቸው ጋር እሱን አይተሽ ነው ከልጃቸው ወንዱ ሚሊዮን ጋር እንደገና ከሴት ልጆቻቸው ጋር አሉበት ብዙ ፎቶዎች አይቻለሁ አዎ ግን የዘንድሮ አዲስ አበባ አይደለም በ28 የዛን ቀን ያስጀመሩት አዲስ አበባ አይደለም እሺ የት ነው ለመደሰው አዎ ከዛ ልጠጣ አዎ ያሳዝነ አዋሳ ታቦር ተራራ ላይ አዋሳ በጣም ደስ ይላል ቅጣቴ ምን እንደ ነው ሁሉንም ተቀምሽው እንዴ ይሄ ደሞ ይከብድሻል ይሄኛው እሺ አይን ይሄን ነው ሽንኩርት ይሄ በጣም አይለኛል አዎ በጣም ቴንክ ዩ በጣም አባ በጣም ነው የሚያስጠላው የሚለመድ እንኳን አይደለም አዋሳ ነው ሄዱት አዋሳ ነው ሄዱት አዎ በጣም ከልብ ነው የማመሰግነው። እንደዚህ ተጫዋች መሆናችሁን ብናቅ ጥሩ ነው። ምን ይመስላል? እኔ በጣም ከልብ አመሰግናለሁ።
እንዳልኩሽ ባንድ ኤሪያ ሰው ሲታወቅ ሌላኛው እንትኑ ያለ አይመስልም። እኔ ደግሞ እነተ ለመናገር ማዋጣውን አዋጥቼ ተመለሽ እዛው ሰፈሪ መግባት ፈልጋለሁ። ሰፈሪ ማለት እዛው የሰውነት መደዳ ላይ ባልነት አባትነት ምናምን ውስጥ መግባት ፈልጋለሁ። ስለዚህ እንደዚህ አይነት ፕሮግራሞች ያስፈልጋሉ። ያለሰልሱታልም ይመስለኛል። ዝም ብሎ ለምሳሌ ቀደም እንዳልኩሽ በዲስቲኒ ኢትዮጵያ ሰዎችን ሳቃቸው እንደዛ ይመስለኛል። ሌላውን ስለማታቂው እንትን መናገር አይቻልም። በተረፈ እንዳልኩሽ ለዚህ አስተዋጽኦ ያደረጉ ሰዎችን ማመስገን ፈልጋለሁ። የመጀመሪያው አባቴ እንዳልኩሽ፣ አያቴም እናቴም ወንድም ጥሩ በጣም ጥሩ ወንድሞች አሉኝ። ባይዘወይ መሰረትና ሰለሞን የሚባሉ በተለይ ሰለሞን በዚህ በስር ወቅት የልጆቼ ትምህርት ቤት ወይ የምናምን በቃ ምንም እንዳላስብ አድርጎ ረጅም ዓመት አጭር ጊዜ አይደለም ባይዘወይ በጣም የሚያሰለች መሆኑ አይደለም። አሁን አልፈን ስናየው አይደለም የዚያን ጊዜ የሚያልፍም አይመስልም ነበር። የጎጃም ስም ታውቂያለሽ ያው የሚገጥም ነው አይደል? ይህን ዓለም አቅናው የሚባል መልእክት ማስተላለፊያ ይህን ዓለም አቅናው የሚባል ጓደኛ አለኝ። አብሮ አደጌ ነው። በጣም እንዳልኩሽ በዚህ በሚዜም የነበረ ነው። ሳገባ ከባለቤቴም ጋር ከኔም ጋር አብሮ የተማረ ወንድሜ ነው። በጣም በዚህ እንዳልኩሽ በዚህ በመከራ ወቅት አብሮኝ የቆመ ሰርጸ ብርሃኔ እስር ቤት አወቅኩት ያልኩሽ የእሱ አባት ስምና የእኔ የባለቤት አባት ስም የሚገጣጠም በመሆኑ በሱ ምክንያት ነበር አንድ ዓመት የምትመጣ የነበረው። እነሱን በጣም አመስገን እፈልጋለሁ። በተለይ በተረፈ የጽዋ ማህበርም አለ ይባዙ የሚካኤል ማህበር አለ። ጥሩ ማህበራዊ ህይወት አለ ማለት በጣም ማህበራዊ ህይወት ላይ በዚህ በጣም አክቲቭ ነኝ። ለቅሶ ሄዳለሁ፣ ሰርግ ሄዳለሁ፣ የታመመ ጠይቃለሁ በደንብ እንደው አጣብቤም ቢሆን በፍጹም ከማህበራዊ ህይወት መነቀል አልፈልግም። ማህበራዊ ህይወት ነው ፖለቲካውንም ክል የሚያደርገው። ባይዘው የጽዋ ማህበር ሲሄድ የምሰማቸው ነገሮች ስለሚያውቁኝና ስለሚያምኑኝ ስለሚነግሩኝ በከረባት ንግግርና በምናምን የማታገኛቸውን ፐርሰናል አስተያየትም ይሁን በአጠቃላይ ሀገሩ ላይ ስላለው ነገር ደግሞ በአብዛኞቹ ነጋዴ ስለሆኑ በጣም ጥሩ አስተያየት ነው የማገኘው። እና የሚካኤል ማህበርተኞቼን በጣም ማመስገን እፈልጋለሁ። የባለቤቴ እናት በጣም እናቴ ማለት ነች ለኔ። በዚህ አንቱ ምናምን አብረን ስላደግን እንዳልኩሽ የባለቤቴ እናት ወይዘሮ ካሳነሽ ረዳቴ ትባላለች። በጣም የሰው ልክ የሰው የጥሩ ሰው ልክ ነች። እንዳንቸገር ያደረገችን እሷ ነች። በጣም ለእኔ ህይወት መሰረት መያዝ ደግሞ የቄስ ትምህርት ቤት ተምሬያለሁ መጀመሪያ ላይ እና አባ ፍስሐ መርጌታ ፍስሐ የሚባሉ ነበሩ። እሳቸው አሁን በህይወት የሉም። መምህር ሳህለ ማርያም ኃይል የሚባሉት ግን አሉ። አሁንም አንድ ጊዜ ግጥም ጽፌ አስጨበጨቡልኝና ከዛ በኋላ ግጥም አልጠፋብኝም። እሳቸው ካስጨበጨቡልኝ በኋላ ለካ እችላለሁ ምናምን በዚህ እስር ቤት የጻፍኳቸው ምናምን አሉ። ጊዜ ሲገኝ ይታተማሉ። እንዳልኩ ህይወቴን የገነቡ በጣም ብዙ ሰዎች አሉ። በመስሪያ ቤት በዚህ በፖለቲካው በጣም ጥሩ ጥሩ ሰዎች። እድለኛ ነኝ እኔ ባይ ዘ ወይ በየሄድኩበት ቦታ ሁሉ ሰው አገኛለሁ። የኩሽና ሙያ ምናምን ብዙ አይደለሁም። ስላል ከእናቴ ወደ ሚስቴ ነው የሄድኩት በቀጥታ። በመሀል የለም አላሳልፍኩም። የላጤነትም የምንም ህይወትና ብዙ አልችልም። ግን የሚገርምሽ በጣም ጥሩ ሰው አገኛለሁ። አሁን እስር ቤት የነበሩ ጓደኞች በጣም የሚገርሙ ነው የነበሩት። እኔ እስር ቤትም ለማስተማር ይሞክር ነበረ። ለምሳሌ ኦሮምኛ እኔ እየተማርኩ ኦሮምኛ አማርኛ የማይችሉትን ደግሞ ኦሮምኛ ትማር ነበር አንተ?
ከነሱ ማራለሁ እኔ ደግሞ ለነሱ አማርኛ እሺ ታስተምራለህ ይደል አግዝቼ ምናምን አስተምራለሁ ግን አደረጃታዊ ጨለማ ቤት ከብቻለሁ በዛ 26 ልጆች ነበሩ አማርኛ ማስተምራቸው እሺ አደረጅ የኦነግ አባላትን ተብሎ እንዴት ነው አሁን እኔ ኦነግን መደረጀ ተብዬ ጨለማ ቤት የተወሰነ ጊዜ ቆይቻለሁ ግን እስር ቤት በጣም ደቃ ካለሽ አንድ እንትን ልንገርሽ በጣም የሚገርም ያስተማረኝ እስር ቤት ውስጥ በጣም ከሚታመኑ ሰዎች እኔ አንዱ ነበርኩ ማለት ሚስጥር ከሚነገራቸው ማለት እሺ እና አንዱ ኢንጂነር ነው ስሙ ብዙ አስፈላጊ አይደለም ግን ስቲል ጓደኛዬ ነው ታሰረና ቅዳሜ ሁሌ ቅዳሜ ጠዋት ጭሙላጅቶ ነጭ ሸሚዝ ለብሶ ያው ጫማ አይደረግም በጣም ጥሩ ሆኖ ነው የሚጠብቀው እና ከእኔ ምኝታ እንደዚህ ፊት ለፊት ነው ያለ ሁሌ ያዋለሁ ቅዳሜ ጠዋት ጠብቆ ልክ ስሙ ሲጠራ ይሄዳል ሲሄድ ተከታታይ አንድ ቀን ሲሄድ ባለቤቱ ነች ባለቤቱና አንድ ህፃን ልጅ ነው ያለችው እዛ ለምንድን ነው እንደዚህ የምታረገው አልኩት እንደ ታሪኩን ለማሳጠር ይኸውልህ ሸዋስ ቅዳሜ ማታ ወደ ቅዳሜ ጠዋት ተቀየረ የእሷ ጥበቃ ደግሞ ወደ እኔ ተቀየረ አለኝ እንዴት አልኩት ሁሌ ቅዳሜ ማታ ትጠበቀኛለች አለ እሷ ቡና ፈልታ ምን ብላ ምን ብላ እኔ አመሻለሁ አድራለሁ አለ እንደውም አንዳንዴ አሁን እኔ እየጠበቅኩ ነው እና ያሳሰረኝ አለ በጣም ይገረመኝ እና ኮንፌስ ያደረገው እሱ በዚህ በኮንስትራክሽን ምናምን ያለው ሙስና ከዚህ በፊት የባሰ ሆኖ አይደለም አለ እሷ ላይ የሰራሁት ግፍ ነው ግን ያሳሰረኝ አለኝ እና በጣም አሳዘነኝ እና በደንብ አምኖ እሷ ላይ የሰራው ጥፋት ያስቀጣው መሆኑን አምኖ ነበር የሚቀጣይ ነበር ከዛ በኋላ ተፈርዶ በዘዋይ ሄዶ ጨርሶ ነው የወጣው ይግባኝ አላለም ይገርምሽ ሲፈረድበት ይግባኝ አልጠየቀም ምክንያቱም እሱ ቅጣቱን ያዘው አዎ ከሰራው ነገር ጋር አይደለም ከዚህኛው 6 አመት ምናምን የተፈረደበት 4 አመት ያ 2 አመት ይቀነሳል አመክሮ 4 አመት ታስሮ ወጣና እስር ቤት በጣም ብዙ የተማርኩባቸው ነገሮች እነ ወልደስላሴ ባይዞ እዛ ነበር የደህንነት ኃላፊው እዛ ነበር ሚኒስተር ነበር የካፒታል ሆቴል ባለቤት ነበር በጣም ትልልቅ ሰዎች ነበሩ እና የኛ ቦታ ላይብራሪ ነበር መመረሽም ይባላል ባይዞ እንደዚህ ሰውነታቸውን ተለተሉና ሰው ይወጋሉ የመታሰሪያ ጊዜ የመፈቻ ጊዜያቸው ምናምን ሲያልፍ እና ቦታችን ይታወቃል ማን የት እንዳለ የኛ ቦታ ላይብራሪ ነው ቤተክርስቲያን የሚያሳልፉ ሰዎች አሉ መስጊድ የሚያሳልፉ ሰዎች አሉ ቴኒስ ቦታ አለ ቦታችን ይታወቃል እና የሚገዳደል ምናምን አይነት ነገር ሲሆን መተው ያወጡ ነበርኛ በእስር ቤት ውስጥ ያገኘኋቸው ሰዎች እስካሁን ድረስ ጓደኞቼ የሆኑ ትክክለኛው የሰው ልጅ ገጽታ የሚወጣበት ቦታ እስር ቤት መሆኑን ያየሁባቸው በጣም ብዙ ሰዎች አሉ። ስለዚህ እነሱን በሙሉ የእስር ቤት ጓደኞችን በሙሉ ማመስገን ፈልጋለሁ። የዞን 9ዎችን የናውበከር ባች እንዳለ እንትን ሁሉ ተምረን ነበር ወይ የሙስሊም ጾም እንጾማለን ለሶሊዳሪቲ እንሰግዳለን አብረን ችለነው ነበር ሁሉ የሚባለውን ሁሉ አብረን አቡበከር ኡስታዝ አቡበከር እንግዳይ ነበር ለበዓል ጊዜና በጣም ጥሩ ነገር ነበር ስለ እስር ቤቱ ሲያካፍለኝ ነበር በጣም ጥሩ ሰው ነው እሱ ሌሎችም በጣም ጥሩ ሰዎች አሁን ሸመከተም ይባል ሰው አሉ እዛ የነሱ እንትን ናቸው አህመድን ጀበልኛ ጋር ነበር እኛ ዞን ነው የነበረው ሳቢር ይርኩ ይባል ነበር እኛ ዞን ነበሩ በጣም ልሽ አሁን ዶክመንተሪ ላይ የሆነ ነገር ይሰራና እነዛን ሰዎች የመን ወይ ሌላ ሀገር ወይ ከመታቂው ሙስሊም ጋር ምናምን ታረግና ሌላ ስልት ሰጫቸዋል ግን እኛ ዘመዶች ናቸው በፍጹም ከኛ በሃይማኖት በመናመል እንለያይ እንችላለን በፍጹም በአስተሳሰብ ግን ከኛ ራቁ አይደሉም በፍጹም ለእግዚአብሔር ያላቸው ክብር ለማርያም ያላቸው ክብር ለገብርኤል ያላቸው ክብር አያምልኩባቸው እንጂ ልክ እኔ አሁን ነብዩ መሐመድን ወይም አላህን ፈርቼ ነው ማከብራቸው ለምን የኔ ወገኖች ስለሚያምኑባቸው ስለሚያከብራቸው ልክ እንደዚህ አይነት
ስርዓት ያላችሁ ድርዝ ያላችሁ ሰዎችን ያወቁበት ሰርቤት ስለዚህ የሰርቤት ህይወት እኔ ሰው ይታሰር አለልሽ የታሰረ ሰው ግን ተምሮ ነው የሚወጣው ሌላ ያየሁት ሰርቤት በጣም አጭር ከሆነ የሚታሰረው አውሬ ሆኖ ነው የሚወጣው ለምሳሌ 6 ወር የሆነ ወራት ምናምን ከሆነ ሄዶ ሰው ይገላል አመት ሁለት አመት ሶስት አመት ምናምን ከቆየ ግን መንኩሶ ነው የሚወጣው ያ ጮሆቱ ምናምን ንዴቱ በርዶለት ነው የሚወጣው አስቦ መጻፋን ብዎ እንደውም ላሰረው ሰው ያዝንለታል እንደዛ ሆኖ ስለሚወጣ የተሻለ ሰው ሆኖ ይወጣል አምሹር እንዲህ አይነት ዘመን አይደገም ከዚህ በኋላ ግን ያለፈንበት ሰዎች ለኢትዮጵያ መንገር መፈልገው በፍጹም ቂመኛ ሆነን ምናምን አይደለም ይወጣ ነው ብዙ ተመረን ብዙ አትረፈንበት በዛን ጊዜ የነበሩ ሰዎች የነበራቸውን ስተት አሳይተን ይወጣ ነው በማንም በየትኛውም በሰሜንም ይሁን በደቡብ በየትኛውም ቂም የለንም አገራችን ከዚህ የተሻለ እንድትሆን ነው የምንፈልገው ማንንም እኔ አሁን በግሌ ማንንም መበቀል አልፈልግም በእውነት ነው የምልሽ ማሰብም አልፈልግም አንዳንድ ሰዎች እንዶ ሳንጠይቅ ምናምን ይሉኛል ከወጣው በኋላ እና እንደገና ልግባ እናንተ እንደዚህ አይነት ከልመጫዎች ከማድረግ ውጪ በፍጹም በማንንም ጋቂም የለንም አንዳንዱ ጥሩ ሰራው ብሎ ነው እንደዛ ያደረገው አንዳንዱ አለማወቅ ነው ግን ከደግም ነው ሆኖ ደካማነትም ይሆነው ከደግ አሁን ከደግም ነው የነሱ ልጆች ከተሰቃዩ የኛ ልጆች ከተሰቃዩ በዛው መንገድ ከሄድን ያኪሳራ ነው ከዚህ በኋላ ወደዛን ገባም ካልን ግን እኛም እነሱ ማትረፈንበታል ባለፈው ወይደት አንድ ጊዜ ምርመራ ላይ ወረተዋሴ የሚባል ሰው ምናምን ምናምን አለኝ ከዛ በኋላ አንድ ወር ሙሉ ወረታው ንጻ መሆኑን እስከማቀ ድረስ እህል ሁሉ አልበላይ ብሎ ነበር ምንም የለንም ግን የሚያወራው ልክሱን የሆነ ነገር ውስጥ እንደከተተው ሌላ ጊዜ ደግሞ ወንድሜን ሰለሞን እንደዚህ ያለኝ እንደዚህ ነው የሚያረጉሽ ባይዘው ከዛ በኋላ አንደኛ የምትጠይቂው ሰው የለም ጨለማ ነው የምታነጋግሪው ሰው የለም ስለዚህ ስለ ሰለሞን ምናምን ሳስብ ወሩ ሙሉ ያለፈ እንደዚህ አይነት በጣም ለማንም የማትመኛቸው ጊዜያትን አሳልፈናል እንደዚህ ግን የሚያተርፉ መሆን አለባቸው ዋጋ ያላቸው መሆን አለባቸው ከዚህ በኋላ የማንም ልጅ በዚህ መንገድ ማለፍ የለበትም በተለይ በኢትዮጵያውያን ሆነው አሁን የስድቡም የምኑም ነገር ምልሽ የነ ነው ሰውን በፍጹም በማሸማቀቅና አንተን በማድረግ ማደግ አይቻልም ኢትዮጵያ ትልቅ የምትሆነው በጣም ትልልቅ ሰዎች ሲኖሯ ነው ሁሉን ሰው አዋርደ ነው የተከበረ ሀገር ሊኖረን አይችልም በጣም ሀብታም ሰዎች አንቺ እሱ ጠቅላላ ሰው ሀብታም እንዲሆን ነው መመኘት ያለብሽ የዚህ ሁሉ ሀብት ነው የኢትዮጵያ ሀብታም የሚያደርጋት ማት ችጋራም ሆኖ እንዴት ኢትዮጵያ ልትበለጽግ ትችላለች እነ ቢል ጌት እነ ምናምን አይደሉም አሜሪካን ትልቅ ያደረጓት ስለዚህ ጥሩ ነገር እንመኝ ጥሩ ነገር እንስራ በፍጹም አይጠበንም አገሩ እንደውም ሰፍቶን ሌላ እናመጣበት ይሆናል እንጂ በፍጹም የሚጠበን አይደለም መልካም ነገር መመኘት ማረግ ባንችል እንኳን መመኘት እንልመድ በፍጹም ስድብ እናስወግድ ባይዘው ጠቅላይ ሚኒስትራችንን ፕሬዝዳንታችንን ወይም ንጉሳችንን የኛ ምንለውን ሰው አዋርደን መከበር አንችልም ይሄ ሰው አይበጅም እናወርደው ስርዓቱና ብቻ አንድ ነገር እዛ ጋር ሁሉም አብሮ መቆም ይችላል እና ማንፈልገውን ሰው ማውረድ እንችላለን እስከዛ ድረስ ግን መዋረድ እንዳለ አገሩ ነው የሚያንኮታኩተው ባህሉን ነው የሚያፈርሰው የነበረን የማህበረሰብ ካብ ነው የሚነደው እና እያንዳንዱ ሰው የሃይማኖት ሀገር ነው እያል ኢትዮጵያ በሙስሊምም በክርስቲያንም እንደዚያ ሲሳደቡ ሁሉ ቤተክርስቲያን ይሰማል ሄዶ መስጊድ ይሰግዳል ምን ትርጉም አለው ስለዚህ ሰዎቻችንና ክብር እኔ በህይወቴ ሁሉ የረዱኝን ሰዎች የረዳኝ እግዚአብሔር ነው ግን እግዚአብሔር ራሱ ወርዶ አይደለም የረዳኝ በሰው በኩል ነው በዚህ ሂደት የረዱኝን ወገኖችን በሙሉ እንደዚህ ቆሜ እንዲሄድ ያደረጉኝ በእውነት ዛሬ አልፎ ስታዩ ይመስላል ግን አንዷም
አንዷም ስቴፕ ተሰብራለች በጣም እንዳልኩሽ እና ይሄን ዓለም በተለይ እና ዓለም አቀናው ያልኩሽ እንደስሙ ነው በጣም ትልቅ ድጋፍ ነው ያደረጉልኝ ከሞራል ጀምሮ እነሱን ከልብ ማመስገን ፈልጋለሁ በአጠቃላይ ኢትዮጵያ ህዝብ ጨዋ ህዝብ ነው የሚገባውን መንግስት እንዲያገኝ ነው መለፋው ነው ስለዚህ እሱ ይምጣለት ይመኛለሁ እናመሰግናለን በጣም አመሰግናለሁ አመሰግናለሁ ተመልካቾቻችን እንደ ተከታተላችሁት እንግዲህ ከ አቶ የሽዋስ ጋር የነበረን ቆይታ እጅግ በጣም ደስ የሚል ጨዋታ የተሞላው ነው። እኔ እሱን በዚህ መልኩ አይደለም ማቀው እንግዲህ ብዙዎቻችሁም በቴሌቪዥን ስታዩት በተለየ መንገድ እንደምታውቁት ነው ማስበው። ዛሬ እንግዲህ በጨዋታ እንደዚህ ከእናንተ ጋር አሳልፏል። ከልብ ነው ማመሰግነው። የዛሬው እንግዲህ ፕሮግራሜን በዚህ አጠናቅቄያለሁ። በሚቀጥለው ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። እስከዛው መልካም ጊዜ።